ኢማም አህመድ ቢን ኢብራሂም ቢን ጋዚ ወይም በቤተ ክህነት ሊቃና አጠራር አህመድ ግራኝ ሀገራችን ኢትዮጵያን ከየትኛውም ነገስታት በተሻለ ውህደት ለመግዛት የተሳካላቸው ገዥ ነበሩ። ዛሬ እንደ አራት ሀገሮች የምንጠራቸው ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሊያን አጣምረው ማስተዳደር ተችሏቸው ነበር። ምንም ያህል እንኳ የሀገራችን ኢትዮጵያ ታሪክ ሲጻፍ የኖረው በቤተ ክህነት ሰዎች ለቤተ ክህነቷ በሚስማማ መልኩ በመሆኑ የኢማም አህመድ ገጽታ እንዲበላሽ ተደርጎ ቢሳልም ኢማሙ ፍጹም የሀገር ፍቅር የጸረጸባቸው ነገሥታቱ በሙስሊሙ ላይ ያደረሱበትንና እያደረሱበት የነበረውን በደል ለማስቆም ተግተው የሰሩ ገዥ ናቸው። ታሪክን ለቤተ ክህነቷ በሚስማማ ቁመትና ወርድ እየቀደዱ የሚሰፉት የታሪክ ጸሐፊያን የሀገሪቱ አህዳዊ እምነት ብለው ከሚያስቡት ውጭ አቋም ያላቸውን እንደ አይሁድ አብዮታዊ ኦዲት ከኦርቶዶክስ ወደ ካቶሊክነት የተቀየረው አጼ ሱስንዮስንና ሙስሊሙ ኢማም አህመድን ገጽታቸውን በማጽለም ታሪካቸውን በማበላሸት መስለዋቸዋል። ለሀገር አንድነት የሰሩት መልካም ሥራ ከግምት ሳይገባ ተመሳሳይ እምነት ያራምዱ የነበሩት አጼ ቴዎድሮስም የቤተ ክርስቲያኗን በሀገር ፖለቲካ ሀብትና ንብረት ጣልቃ መግባት በመጋፋታቸው ምክንያት የገፈቱ ቀማሽ ሆነዋል። የአንድ ወገን ጥቅምና ክብርን በማግዘፍ የተንጋደደውን የታሪክ ቀረጻ ማስተካከል የሁሉም ኢትዮጵያዊ ኃላፊነት ይሆናል። ይህን ከግምት ውስጥ በማስገባት በሀገራችን አቆጣጠር ከ1498 እስከ የካቲት 14 1535 ለ37 ዓመት በሕይወት የኖሩት ሀገራችንን ለ15 ዓመት በኢስላማዊ ሕግጋት ያስተዳደሩትን ኢማም አህመድ ቢን ኢብራሂም ቢን ጋዚ ትክክለኛ የሕይወት ታሪክ ለማሳየት እንሞክራለን። ኢማሙ አህመድ የተወለዱት ሐረር አቅራቢያ ሁበት በተባለ ስፍራ ልዩ ስሙ ዘእካ በተሰኘው መንደር ነበር። ሁበት በደቡብ ምዕራብ ሐረር ከሚገኘው ጋራ ሙለታ ተራራ አካባቢ ነው። ሁበት ከሐረር ከተማ 32 ኪሎ ሜትር ይርቃል። አባታቸው ኢብራሂም ከባርነት ነፃ ባወጡት አድል የተሰኘ ሰው ጥበቃና ቁጥጥር ስር አደጉ። እንደሚነገረው ከሆነ አድሊ በኢማም አህመድ ስብዕና ተጽዕኖ ፈጣሪ ነበሩ። ኢማም አህመድ በወጣትነታቸው በተደጋጋሚ የክርስቲያን ገዢዎች ጥቃት የተዳከመችው አዳልን በማረጋጋትና ወንጀልን በመዋጋት ከአሚሩ ገራድ አቡን ጎን ተሰለፉ። በገራድ አቡን ጦር ውስጥ ፈረሰኛ ሆነው ትግሉን ጀመሩ። በኢማም አህመድ አርቆ አሳቢነትና ቆራጥነት የተደመመው አቡን ገራድ እጅጉን አቀረባቸው። በኢማም አህመድ ማንነት ትልቅ አሻራ የኖረው አቡን ገራድ በሽፍቾች ከመገደሉ በተጨማሪ በአካባቢው ላይ የሙስሊሙን ባህል እያበላሹ በነበሩ ገዢዎች የተበሳጩት ኢማም ወደ ትውልድ መንደራቸው ሁበት በመጓዝ ጦር ያደራጁ ጀመር። ከመቶ በላይ ፈረሰኛ አሰባሰቡ። ኢማሙ የአስር ዓመት ታዳጊ ሳለ ለሙስሊሞች ነፃነት ሲታገሉ የተሰዉትን የኢማም ማህፉዝ ልጅ ባቲድል ወንበሯን አገቡ። ዝነኛ ሆኑ። ኢማምም የሚል የማዕረግ ስም ተሰጣቸው። ይህ በእንዲህ እንዳለ ፋኑኤል የሚባል ክርስቲያን የጦር መሪ ከደዋሩ አቅጣጫ ወደ ሁበት ዘመተ። ወታደሮቹ ሙስሊሙን አጠቁ፣ ገደሉ፣ ንብረትም ዘረፉ። ከሙስሊሙ የሚቋቋመን ማን አለ በሚል ስሜት እንደለመዱት ሙስሊም ሕፃናትንና ሴቶችን ማርከው ይዘው ሄዱ። በአቅራቢያው ለነበሩት ኢማም አህመድ ወሬው ደረሰ። የራሳቸውን የጦር ሰራዊት ይዘው የፋኖሊን ጠር ተከተሉ። አማሬሳ ወንዝ ጋር ተገናኙ። በመካከላቸው ከፍተኛ ውጊያን ተካሄደ። ኢማሙ ከጠላት ጦር መሃል ገብተው ተፋለሙ። ኢማም አህመድ የመጀመሪያውን የሆነውን ጂሃድ በድል አድራጊነት ተወጡ። ከጠላት ወገን 60 ፈረሰኞችና በርካታ እግረኞች ተማረኩ። በርካቶችም ተገደሉ። የጦር መሳሪያም ማረኩ። የተማረኩትን ሙስሊሞች አስለቅቀው በድል አድራጊነት ወደ ዚፋህ ከተማ ገቡ። የኢማሙ ገድልና ዝና ከአጥናፍ አጥናፍ ናኘ። ኢማም አህመድ ማኅበረሰቡን በኢስላማዊ ሥነ ምግባር በጦር ሥልጠና እያደራጁ ሳለ ደገልሃን ወይም መልአክ ኃይል የተሰኘው የአጼ ልብነ ድንግል አክስት ባል በኦክቶበር 18 1518 አዳልን አጠቃ።
ኢማም አህመድ ከሐረር በስተደቡብ ምዕራብ በሚገኘው አማሪሳ ወንዝ አቅራቢያ ጦራቸውን አደራጁ። ደገልሃልን ዲር በተሰኘው የዛሬዋ ድሬዳዋ አቅራቢያ ገጠሙት። ኢማሙ ድል አደረጉ። በርካታ ሰራዊትም ማረኩ፣ ቀሪውንም ደመሰሱ። ቀጥሎ ወደ ሶማሊያ ክልል በመሄድ መረጋጋትን አሰፈኑ። ተበታትኖ የነበረውን ህዝበ ሙስሊም በአንድ ሰበሰቡት፣ ስልጣናም ሰጧቸው። በስነ ምግባር አንጾ ለጂሃድ አዘጋጇቸው። የአንድ አመቱ ኢማም ሰራዊቱን ይዘው በ1519 በድል አድራጊነት ሐረር ገቡ። ሰራዊቱንም በክፍለ ጦር አዋቀሩ። የክርስቲያኑ ጦር ሙስሊሙን ለማጥቃት ሲመጣ መመከቱን እንደሚያስጠቃ የተረዱት ኢማም ከመከላከል ይልቅ የማጥቃት ስትራቴጂን በመከተል ትግሉ በሙስሊሙ ክልሎች ሳይሆን በአጼው ይዞታ ውስጥ መሆን እንዳለበት ወሰኑ። ደዋሮን በማጥቃትም ከክርስቲያኑ መንግሥት አገዛዝ ነፃ ወጥቷት ወደ ክርስቲያኑ አገር ጦር ዘምቶ እንዲፋለምም ትዕዛዝ አስተላለፉ። ኢማሙ በተለያዩ ጦርነቶች ድል ቢያስመዘግቡም ሽምብራ ኩሬ ግን የኢማሙን አይበገሬነት የአጼ ልብነ ድንግልን ክርስቲያናዊ ጦር ወኔ ያላሸቀ ታላቅ ጦርነት ነበር። ይህን ታላቅ ጦርነት በተመለከተ በአዲስ አበባ ዩኒቨርሲቲ የታሪክ ምሁር የሆኑት ፕሮፌሰር ላጲሶ ጌታቸው ድሌቦ እንዲህ አብራሩታል። ወደ ናዝሬት መሄጃ ላይ ዱከም አካባቢ፣ ደብረ ዘይት አካባቢ የነበረ ስፍራችም ነው። ሹምብራ ኩሬ ይባላል። እዛ ሹምብራ ኩሬ በመጋቢት ማርች 1529 በ1529 አሁን የምነጋገረው ቁጥር ሁሉ እንደ አውሮፓ አቆጣጠር ነው። በዛ ጦርነት ላይ ሲደረግ ክርስቲያንና እስላም ኃይሎች ናቸው የተዋጉ። በክርስቲያኑ ጦር ሰራዊ የክርስቲያኑ ህዝብ በአጼ ገላድ አጼ ልብነ ድንግል ነው የተመራ። በዚህ መጽሐፍ ነው ይሄ ዝርዝር ተጽፎ በኢማም አህመድ መጽሐፍ አረፋቂ የተባለው ጻፊ እንዳስቀመጠው በዚህ ጦርነት የክርስቲያን ሰራዊት 216,000 ነበር። 200,000 እግረኛ፣ 16,000 ፈረሰኛ፣ በአንድ ላይ 216,000 የክርስቲያን ኃይል ከመላ አገሪቱ ተሰብስቦ የመጣ የኢማም አህመድን ጦር ሰራዊት ለመመከት ነው። ኢማም አህመድ ደግሞ ይዞ የተሰለፈ ጦር ሰራዊት 12,500 ነው። እነዚህም ከነዚህ 5,000 ሶማሌዎች ናቸው። ሌላ ሃርላ ነው። ይሄ ጦር ሜዳ ላይ ሲደረግ መቼም የሱም ወኔ ማንነትን ከሰው በላይ ነው፣ መብረቃዊ ነው ተብሎ የተነገረውን ለማወቅ ያንን ጦር ሜዳ ማጥናት ነው። የክርስቲያኑ ንጉሥ 216 ጦር ሰራዊቶችን በስምንት ረድፍ ግንባር መስመር አሰልፎ ግራኝ ደግሞ በአራት ማዕከል ነው፣ በአራት ረድፍ አድርጎ ቦዲጋርዱን ማለት የሱም ክብር ዘበኞቹን መላሳይ ጦር ይዞ መሃሉን እየመራ በአራት ግንባር አድርጎ ጦር ሜዳ ይዋጋሉ። በጦርነቱ እስላም ኢትዮጵያውያንና ክርስቲያን ኢትዮጵያውያን ሲዋጉ በጋራ 228 ኢማም አህመድ ሰራዊት የነበረው 12,500 ነው። ሁለቱም በዘመናዊ መሳሪያ ነው የታጠቁት። በዛ ጦር ሜዳ ጠበንጃ አልነበረም፣ መድፍ አልነበረም። ጎራዴ እና ጋሻ እንደዚህ ያለ ነው በአመዛኙ ነገር የነበረው። በሱ 5 ሰዓት ከፈጀ ጦርነት ላይ 100% ደመሰሰውና አገር ላይ ንጉሱ ከዛ በኋላ ስደተኛ ያደረገው ያ ጦር ሜዳ ይመለከታል። እድሜ ልኩን ያደረገው ጦርነት ላይ አሸናፊ ነበር። ስትራቴጂስት ነው እና ማንኛውም ነገር ቁርአን እየጠቀሰ ነው የሚማር። ጸሎት፣ ዱዓ ማድረግ አመራሩ እንደዚህ አድርጎ ነው የሚናገረው እና ከዛ ጀግና ማለት በኢትዮጵያ ታሪክ ወደር የለውም። እሱ ጠላትም ወዳጅም የሚያውቀው ሰይጣናዊ ነው፣ ሰው አይደለም ማለት
ሰው ነው የተመረ በቁርአን ሃይማኖት ያፈለገው እስላም ማድረግ ነው ጥሩ እስላም ወንዴው አገሩን ያሸነፈው ሰው ሁሉ ይሄንን አህል ዘመቻ ያደረገ ኃይል አልነበረ የዛሬ እርስ በርሳችን እንኳን የምንጋጭ አራት አካባቢ መንግስታት ሆነናል የጋራ ታሪክ አለን እስልምና የጋራ ነው ክርስትና የጋራ ነው ሶማሌ ሪፐብሊክ ጅቡቲ ሪፐብሊክ ኤርትራ ሪፐብሊክ ኢትዮጵያ ሪፐብሊክ እነዚህን እኮ አንድ አድርጎ ነው የገዛ ምን ልክ አንድ አላደረጉም እነዚህ ዮሐንስ ማንንም የክርስቲያን መንግስትና መሪ አላደረገው ኢማም አህመድ ብቻ ነው ያደረገው ማርች 11 1521 የኢማም አህመድ ታላቅ ጀግንነት ያስመሰከረው የሽምብራ ኩሬ ድል በክርስቲያን ወገን የፈጠረው ጉልህ የሞራል መላሸቅ ሲኖር ለተራው ሙስሊም ስነ ልቦና መቃናት ታላቅ አስተዋጽኦ አድርጓል ሌላው አካል ሙስሊሙን በንቀት አይን መመልከቱን ቀንሷል ለጊዜውም ቢሆን ለዘመናት የክርስቲያኑ መንግስት ወደ ደቡብ በመዝመት ያሻውን ይፈጽም የነበረበትን ሂደት አስቀርቷል ጦርነቱን ከሙስሊሙ ወደ ክርስቲያኑ አገር ለማዞር ኢማሙ ለነበራቸው አላማ ሁኔታውን አመቻችቷል በአጠቃላይ ለጊዜውም ቢሆን እስከዚያ ወቅት የነበረውን የታሪክ ሂደት ለውጧል ኢማም አህመድ ከሽምብራ ኩሬው ድል ወዲያ ለሁለት ዓመት ያህል ጦራቸውን ዳግም ካደራጁ አወቃቀሩን ከቀየሩ በኋላ የካቲት 16 1523 ወይም ፌብሩዋሪ 23 1531 የአጼ ልብነ ድንግልን ጦር በአንጾኪያ ገጥመው አሸነፉት በዚህ ዓመት ሸዋን ተቆጣጠሩ ኢማም አህመድ ድሉን በአጭር ሂደት ለማጠቃለል እንዲመች አጼ ልብነ ድንግልን ከነ ህይወቱ ለመያዝ ሙከራ ቢያደርጉም የኢማሙ አንድ ስሜታዊ ወታደር በሰራው መጠነኛ ስህተት አጼው ለጥቂት ከመያዝ አመለጠ። የኢማሙ ዕቅድ ተሳክቶ አጼ ልብነ ድንግል ተይዞ ቢሆን ኖሮ ለሙስሊሞች ከፍተኛ ድል ሆኖ ይቆጠር ነበር። ምክንያቱም ልብነ ድንግል ከ12000 በላይ ሙስሊሞችን የገደለ ግለሰብ ነበር። ኢማሙ በሜ 1532 በደቡብ ጉራጌን ተቆጣጠረ። በጁላይ 1532 ዘዋይ አከባቢን ሲቆጣጠሩ በኦገስት ደግሞ ባሌን ነጻ አወጡ። አጼ ልብነ ድንግል ከኢማም አህመድ ለማምለጥ ከቦታ ቦታ መሸሽ ጀመረ። ኢማሙ በ1533 አማራንና ላስታን ተቆጣጠረ። ለዘመናት ሲጮቆኑ ለነበሩት ሙስሊሞች የኢማሙ መነሳት ብስራት ሆናቸው። ከፊሎቹ ሙስሊሞች ሀብትና ንብረት አልባ ተደርገው ነበር። በግዳጅ ክርስትና የተጫነባቸውም ነበሩ። ይሄ ብቻ ሳይበቃቸው ሙስሊም ወገኖቻቸውን እንዲወጉ ተገደዱ። ከነዚህ መካከል ኡራኢ ዑስማን አንዱ ነበር። ኡራኢ ተማርኮ በግድ ክርስትና እንዲነሳ የተደረገ የጦር መሪ ነበር። የኢማሙን ድል ሲሰማ እጅግ ተደስቶ ለኢማሙ ሚስጥራዊ ደብዳቤ ላከ። አብሮት የክርስቲያኑን ጦር ሊወጋ መዘጋጀቱን አበሰረው። ኢማሙ በይቅርታ ከተቀበሉት በስሩ የሚገኙትን የንጉሥ ወታደሮች ስር መሠረታቸው ሙስሊሞች ስለሆኑ አስልሞ እንደሚያመጣ ቃል ጻፈለት። ኢማሙም ምህረታቸውን ገልጸው ይፋት ላይ እንዲገናኙ ጋበዙት። ኡራኢ ሙስሊም ወገኖች ላይ እስካሁን በደል ሲፈጽም ኖሬ ይህን ሁሉ ጦር ትቼ ብቻዬን መስለሜ ምን ፋይዳ አለው ብሎ በማሰብ ሌሎች የጦር መሪዎችን በሚስጥር አማከራቸው። በአብዛኛው ሐሳቡን ደግፈው 20000 ጦር ይዘው ወደ ኢማም አህመድ ሄዱ። ኢማሙ ሲያዩአቸው በጣም ተደሰቱ። የጦር መሪዎቹና 20000 ሰራዊት እስልምናን ዳግም አወጁ። አስቀድሞ እስላማዊ ሱልጣኔት የነበሩት ባሌና ደዋሮ ዳግም በሙስሊም ቁጥጥር ስር ሆኑ። ኢማሙ ወደ ጥንታይቷ እስላማዊ ሱልጣኔት ሀዲያ ዘመቱ። የሀዲያው መሪ ጦሩን አስከትሎ ወደ ኢማሙ ቀረቡ። ለኢማሙ እኔ ሙስሊም ነኝ፣ አንተም ሙስሊም ነህ፣ ማንኛውንም ትእዛዝ ብታዘኝ ለመታዘዝ ዝግጁ ነኝ አለው። ኢማሙም ተደስተው ለመሪው ድና ታላቅ የክብር ካባ ለበሱት። ለሌሎችም የሀዲያ ሙስሊም መሪዎች ካባ ለበሷቸው። የሀዲያ ሙስሊሞች ምን ያህል እንደተጨቆኑ የሚያውቁት ኢማሙ ጥያቄ ያቀረቡላቸው እንዲህ አሉ፣
እንዴት በየአመቱ ከነገስታት ዘር የተመረጠች መልክ ያላት ሙስሊም ሴት ለክርስቲያኑ መንግስት ትተገብራላችሁ? እንዴት ያለ እስልምና ነው የምትከተሉት? የሃዲያ መሪም እንዲህ ሲል መለሰ። የክርስቲያኑ ንጉስ ጥንት ከኛ በፊት በነበሩት በአባቶቻችን ላይ ይህን ጫነባቸው። ከነርሱ በላይ ኃይል ነበረው። የጦር ልብስ እንዳንለብስ አልያም ሰይፍ እንዳንይዝ ፈረስ ከነኮርቻው እንዳንጋልብ ከለከለን። ፈረስ ሌጣውን ብቻ እንድንጋልብ ፈቀደልን። ሴት ልጆቻችንን እንድንገብር አስገደደን። ይገድለናል አልያም መስጂዳችንን ያቃጥላል ብለን ፈርተን ሴቶቻችንን እንገብር ነበር። ገንዘብና ሴቷን የሚወስድ ሰው ሲላክብን ተመረጠችውን ሴት አልጋ ላይ እናስቀምጣታለን፣ እናጥባታለን፣ እንገንዛታለን። እስልምናዋን ስለሚያስቀይሩባት እንደ ሞተች ቆጥረን ሶላተል ጀናዛ እንሰግድባታለን። ከዚያ በኋላ እንሰጣታለን። አያቶቻችን አባቶቻችን እንዲህ ያደርጉ ነበር። አሁን ግን ኃያሉ አላህ እናንተን ሙስሊሞችን ወደኛ አመጣ። በእኛ ይጫወትና ይገዛን የነበረውን የክርስቲያን ንጉሥ አንተ አሸነፍከው፣ አባረርከው፣ ጦሩንም ደመሰስከው። ለአላህ ብለን ከአንተ ጋር ሆነን እንዋጋለን። አንተ እንኳ ብትመለስ ንጉሡ ላይ ካደረክበት የተነሳ እንደ ጥንቱ አያደርገንም፣ ኃይሉን አሟጣኋልና። ኢማሙ በሰሙት አዘኑ። አትፍሩ፣ ከእኛ ጋር ተዋጉም አሏቸው። እነርሱም በውዴታ እንጂ ሲሉ መለሱላቸው። ኢማሙም ከአምስት ቀን ቆይታ በኋላ ሀዲያን ለቀው ሄዱ። ከሀዲያ ሙስሊሞች ንግግር የምንረዳው ምን ያህል የሥነ ልቦናዊና አካላዊ ጥቃት ሰለባ እንደነበሩ ነው። ይህን ሁሉ የበታችነትና ውርደት የተሸከሙት የእስልምና ማዕከል የሆነው መስጂዳቸው እንዳይፈርስባቸው በመስጋት ነበር። ኢማም አሕመድ እብሪተኛውን የአጼ ልብነ ድንግልን ጦር አከርካሪ ባይሰብሩ ኖሮ በሀዲያ ሙስሊሞች ላይ የዚህ አይነቱ ግፍ ምናልባት የሚቀጥል ነበር። ይህ የሚያሳየን የሀዲያዎችን እስላምነት ለማስጣል ምን ያህል ሰቅጣጭ ተግባር እንደተፈጸመ ነበር። ኢማሙ በአፕሪል 9 1533 ዋሲዲን ተቆጣጠሩ። ቀጥሎም ትግራይን ለማጥቃት ወሰኑ። ነገር ግን የትግራይ ክርስቲያኖች መድፍና ጠመንጃ ነበራቸው። ሁለት አረቦች ወደ ሙስሊሞች ይተኩሱላቸው ነበር። አረቦቹ የከፈሩ እስላምን የተዉ የነበሩ ሲሆን ስማቸው ሐሰን አልበስሪና አብድ አስፈር ቱርኪ ይባላሉ። ኢማሙ ምሽጋቸውን ሰብሮ ለመግባት ወሰኑ። ይህን ለማድረግ ግን እንደ እነርሱ መድፎች አልነበራቸውም። መድፎች እንዲገዛለት ወረጃር አቡን የተሰኘን ግለሰብ ወደ ዘይላ ወደብ ላኩ። በ1533 ኢማም አሕመድ የአጋሜን ሹም ለማጥቃት በትግራይ ዘመቱ። በዚህ ጊዜ አሕመድ ነጃሺ መቃብር ዘንድ ደረሱ። አረብ ፈቂህ ፍቱሕ ልሐበሻ በተሰኘው መጽሐፉ እንዲህ ጽፏል። ከአሕመድ ነጃሺ ቀብር ዘንድ ደረሱ። የአላህ ረሕመትና ሰላም ይውረድበትና እርሱ በነቢዩ ጊዜ የኖረ ነው። ዛሬ ታዋቂውን አስሐማ አሕመድ ነጃሺን እንዘይር፣ ነገ ደግሞ ወደ ትግሉ እንሄዳለን ሲሉ ሙስሊሞች ኢማሙን ጠየቁ። ኢማሙ ዛሬ በጣም አስፈላጊ በሆነ ዘመቻ ውስጥ ነን፣ ነገ እንዘይር ሲሉ መለሱላቸው። ኢማም አሕመድ ከነፍሰ ጡር ባለቤታቸው ጋር በመሆን በውቅሮ የነጃሽን ቀብር ዘየሩ። የሙስሊሙ ጦርም የነጃሽን ቀብር ዘየረ። በዚያው ሳሉ የኢማሙ ሚስት ወንድ ልጅ ወለደች። የተወለደውን ልጅ በኢትዮጵያዊ ሙስሊም መሪ ስም በአሕመድ ነጃሺ ሰየሙት። የኢማም አሕመድን ድልና ዝና የሰማው የኦቶማኑ ኸሊፋ ታላቁ ሱልጣን ሱለይማን እጅግ ተደሰተ። ኢማሙን የሐበሻ ሱልጣንና ሐኪም ሲል ሰየመው። ሱልጣን አልሐኪም ፊ ቢላዲል ሐበሻ ሲል ጠራው። አጼ ልብነ ድንግል የኢማም አሕመድን አማች ኢማም ማሕፉዝን ጨምሮ በሺህ የሚቆጠሩ ሙስሊሞችን ገድሏል። አሁን ግን ትዕቢቱና ጥጋቡ ኮስምኖ ነፍሱን ለማትረፍ መሸሽ ብቻ እጣው ሆነ። የክርስቲያኑ ጦር ዳግም በጽናት እንዲዋጋ በየአብያተ ክርስቲያናቱ ቢሰበክም አልተሳካም። በ1535 አጼ ልብነ ድንግል ኢማሙን ለመውጋት ለፖርቹጋል የእርዳታ ጥሪ አቀረበ። ስለዚህም እነዚህን በሁለታችንም የግዛት ጠረፍ ያሉትን እስላሞችና አይሁዶች ለመውጋት ማናቸውንም እርዳታ ሰጣለሁ፣ ይልቁንም
ሁለታችንም ክርስቲያን በመሆናችን ይህችን ሃይማኖታችንን ለመከላከል የሁለታችን ዝምድና አስፈልጊ ነው። ወደፊት ከግብጽ ንጉስም ከሌላውም አምባሳደርም መልእክተኛም እንዳልቀበል ማለለው። ደግሞ ይበልጥ የማዝነው ከነዚህ ከአውሮፓ ክርስቲያን ነገስታት ጋር መራራቃችን ነው። በግዛት የወሰን አንድ የክርስቲያን ንጉስ ቢኖር ኖሮ በደስታ ከርሱ ጋር በተጎዳኘው በእግዚአብሔር እርዳታ እነዚህን እስላሞችን ለመውጋት ወደ ኋላ እንዳትል። እኔም በበኩሌ ሰውም ወርቅም ስንቅም በብዙ ለመስጠትና ለመርዳት ተስፋውን አረጋግጣለሁ። ይህም ሁሉ ሰውና ወርቅ በእኔ ዘንድ እንደ ባህር አሸዋ እንደ ሰማይ ከዋክብት የበረከተ ነው። ለጊዜው በጣም የሚያስፈልገኝ ሐር ከብዙ ረጅም የጥንት ጠመንጃ ታላላቅ መድፍ የሚሰሩ ሰራተኞች ናቸው። ወንድም ወንድሙን ሊረዳው እንደሚችል አንተም በማናቸውም ነገር እርዳኝ። የእግዚአብሔር ሰላም ሁሉ ጊዜ ካንተ ጋር ይሁን። በቅዱስና በፍቅር ክንድ ስሜ እሳለምሃለሁ። አጼ ልብነ ድንግል ሙስሊሞችን ለመውጋት ይህን ደብዳቤ ቢጽፍም እርዳታው በሕይወት ሳለ ሊደርስ አልቻለም። ኢማም አህመድን በማምለጥ ከቦታ ቦታ ሲሸሽ ቆየ። በመጨረሻም ሸሽቶ በተደበቀበት በትግራይ በደብረ ዳሞ ገዳም በሴፕቴምበር 2 1540 ሞተ። በዚያውም ተቀበረ። ልብነ ድንግል እንደ ሞተ ልጁ አጼ ገላውዲዮስ ተተካ። እርሱም ተጨማሪ ሰራዊት ይመለምል ጀመር። ይህ በእንዲህ እንዳለ በ1535 ለተላከው የእርዳታ ጥሪ የክርስቲያኑን ጦር ለማገዝ ፌብሩዋሪ 10 ቀን 1541 የፖርቹጋል ጦር ከምጽዋ ወደብ ደረሰ። ጦሩ 400 ነፍጥ የታጠቁና ሌሎች እግረኞችን ያቀፈ ነበር። ጦሩ የተመራው በታዋቂው ፖርቹጋላዊ አሳሽ ቫስኮ ደጋማ ልጅ በክርስቶፎር ደጋማ ነበር። በሰሜን ኢትዮጵያ የባህረ ነጋሽ መሪ የነበረው ይስሐቅ በአጼ ልብነ ድንግል ሚስት በሰብለ ወንጌል ስም ሊያግዙ የመጡትን ፖርቹጋሎች እርዳታ ጠየቀ። ፖርቹጋሎቹ በ1542 ከትግራይ ከተማ ከተመለመለ ጦር ጋር በመሆን በአምባላጌና አሸንጌ ሐይቅ መካከል በሚገኘው አናጻ በሚባል ስፍራ ከኢማሙ ጋር ጦርነት ገጠሙ። ይህ ለመጀመሪያው መሆኑ ነበር። በፖርቹጋሎቹ የዘመናዊ መሳሪያ ኃይል የበላይነት ኢማሙ ተሸነፉ። ቆስለውም ዞበል ወደ ተሰኘው ተራራ ጦሩን ይዘው አመለጡ። ለክርስቶፈር ደጋማ ደብዳቤ ጻፉ። በደብዳቤው ፖርቹጋላውያኑ አገራችንን ጥለው እንዲወጡ አሳሰቡ። ይህ የማይሆን ከሆነ አደጋ እንደሚያደርሱባቸው በማስፈራራት ዛቱባቸው። ክርስቶፈር ደጋማ በማፌዝ መለሰ። የፖርቹጋሎቹን ዘመናዊ ጠመንጃ መቋቋም ያልቻሉት ኢማሙ መሳሪያ ማፈላለግ እንዳለባቸው ወሰኑ። ስጦታዎችን በማስያዝ የመን ዘቢት ከሚገኘው የቱርኩ ፓሻ እርዳታ ጠየቁ። ከስጦታዎቹ መሃል የተማረኩ የክርስቲያን ጦር አባላት ይገኛሉ። ከነዚህ መካከል የአጼ ገላውዲዮስ ወንድም ሚናስ ልብነ ድንግል ይገኝበታል። ኢማሙ ሚናስ ልብነ ድንግልን በ1538 ነበር የማረከው። ሚናስ ተማርኮ በነበረበት ጊዜ የኢማሙ ባለቤት ባቲድል ወንበሯ ኢስላምን ቢቀበል ከራሷ ሴት ልጅ ጋር ልታጋባውና በጋብቻ በመተሳሰር ሰላም ለማስፈን አቅዳ ነበር። ሆኖም ሚናስ ኢስላምን ሊቀበል ባለመፈለጉ ጋብቻው ተሰረዘ። የመን የነበረው የኦቶማን ኢምፓየር ተጠሪ የኢማሙ ደብዳቤ ደረሰው። ክርስቲያኖችን ለመርዳት ፖርቹጋላውያን ወደ ኢትዮጵያ መምጣታቸውንም ሰማ። ከፖርቹጋል ጋር ትንቅንቅ ውስጥ ስለነበሩ የኢማሙን ጥያቄ ለመመለስ ወሰኑ። በዚያን ጊዜ ቱርክ ኦቶማን የሙስሊም ኺላፋ መሪ ሀያል ስትሆን፣ ፖርቹጋል ደግሞ የክርስቲያኖች ሀያል ነበረች። ኢማም አህመድን ለመርዳት የኦቶማን ጦር ወደ ኢትዮጵያ ተንቀሳቀሰ። ቁጥራቸው ከ200 እስከ 400 ገደማ ነበሩ። አንዳንዶች ቁጥራቸውን አልቀው 900፣ ሌሎቹ 2000 ያደርሱታል። ኢማሙ ጦሩን በአፋር ካደራጁ በኋላ ወደ ትግራይ ዘመቱ። በኦገስት 1542 ከአሸንጌ ሐይቅ በስተ ደቡብ ወፍላ በተሰኘው ስፍራ የፖርቹጋሎቹን ኃይል ገጠሙ።
ኢማሙ ፖርቹጋሎችንና ሌሎች ክርስቲያኖችን የመላየት ስትራቴጂ ነበር የተከተሉት። መሐል በመግባት የጦር መሪውን ክርስቶፈር ደጋማን ከጥቂት ሰራዊት ጋር ለያዩአቸው፣ ለሁለትም ከፈሏቸው። የጦሩን መሪ ክርስቶፈር ደጋማንና ሌሎች ፖርቹጋላውያንን ማረኩ። ኢማሙ ለላከው ደብዳቤ በማፌስ ምላሽ ሰጥቶ ነበር። አሁን ደግሞ ክርስቶፈር ደጋማ በኢማሙ እጅ ወደቀ። ኢስላምን እንዲቀበል ጥሪ ያደረጉለት። አሁንም በንቀት ኢማሙ ላይ ምራቁን ተፋ። ለኢስላም ያለውን ንቀት አሳየ። በኢትዮጵያ ኢስላምን ለማጥቃት ከአውሮፓ የመጣው ክርስቶፈር ደጋማ ለኢስላም ያለውን ንቀት ሲያዩ ኢማሙ ተናደዱ። አንገቱን በሰይፍ ቀልተው ገደሉት። የተቀሩት የፖርቹጋል ጦር አባላት ተበታተኑ፣ ሸሹ። ከዚህ በኋላ ኢማም አህመድ ጦርነቱን እንዳበቃ ገመቱ። ሊረዷቸው የመጡትን አብዛኛዎቹን የቱርክ ጦር ሰራዊት አባላት አሰናበቱ። በዚህ ውሳኔው ኢማም አህመድ ትልቅ ስህተት ነበር የፈጸሙት። በኦክቶበር 1542 ፖርቹጋላውያኑ ከአጼ ገላውዲዮስ ጋር ተገናኙ። ገላውዲዮስ ከመለመላቸው ወታደሮቹ ጋር የኃይል ሚዛኑ ወደ እርሱ ያደላ ነበር። ኢማም አህመድ ሊረዷቸው የመጡትን የቱርክና የአረብ ወታደሮች ወደ አገራቸው መልሷል። ወታደሮቹ ለ15 ዓመታት በዘለቀው ጦርነት ተዳክመዋል። በ1543 ሁለቱ ሰራዊቶች ተጋጠሙ። ከባድ ጦርነት ተካሄደ። ኢማሙ አህመድ በጀግንነት ሲዋጉ የፖርቹጋሎቹ ወታደሮች ለይተው አወቋቸው። ከጣና ሐይቅ በስተ ምስራቅ ዘንተራ ወይና ደጋ በተባለ ስፍራ አነጣጥረው በእሩምታ ተኮሱባቸው። ጴጥሮስ የሊዮኑ ፒር ዴ ሊዮን የተሰኘ ፖርቹጋላዊ አነጣጥሮ ተኮሰባቸው። ከጥይቶቹ አንዷ በደረታቸው ገባች፣ ከፈረሳቸው ላይም ወደቁ። ኢማም አህመድን ለመጨረሽና አንገቱን ለመቁረጥ 5 የክርስቲያን ወታደሮች ተጠጉ። አብሯቸው የነበሩ ቱርካዊ ኢማሙን ላለማስነካት ብቻውን በብርቱ ተጋደለ። እሱም በፖርቹጋል ሰራዊት በሰይፍ ተገደለ። ታላቁ ወጣት ሙጃሂድ ኢማም አህመድ በ37 ዓመታቸው በፌብሩዋሪ 21 1543 ተሰዉ። ولا تقولوا لمن يقاتل في سبيل الله اموات ولا تقولوا لمن يقاتل في سبيل الله اموات بل احياء بل احياء ولكن لا تشعرون. የአጼ ገላውዲዮስ አንድ ወታደር የኢማሙን አንገት ቆረጠ። ተኩሶ የገደለው ፖርቹጋላዊ ደግሞ የኢማሙን ጆሮ ቆረጠ። ልጁ ሙሐመድም ተማረከ። መሪያቸው ኢማም አህመድ በዘንተራ ዳገት ደንቀዝ የተገደለባቸው ሙስሊሞች ተሸበሩ፣ መሸሽም ጀመሩ። የክርስቲያኑ ጦርና ፖርቹጋላውያን ከደስታ ብዛት ተሳሳሙ። በክርስቲያኑ መንደር ፌሽታ ሆነ። የኢማሙ መገደል ለአጼ ገላውዲዮስ ትልቅ ድል ሆኖ ተቆጠረ። የኢማም አህመድ አስክሬን እዚያው የተሰዋበት ዘንተራ ተቀበረ። ከጎንደር ወደ ባህር ዳር በሚወስደው መንገድ በስተቀኝ 20 ኪሎ ሜትር ወደ ውስጥ ገባ ብሎ ከማክሰኞ ገበያ በቅርብ በሚገኘው የኢማም መካነ መቃብር በአሁኑ ጊዜ የኢትዮጵያ ቱሪዝም ኮሚሽን እውቅና ሰጥቶ በቂ ጥበቃ ባያደርግለትም ሙስሊሞች ይዘይሩታል። አካባቢው ጥብቅ ክርስቲያናዊ አጥባቂነት የሚታይበት ቢሆንም ሙስሊሞቹ በግል ተነሳሽነት መካነ መቃብሩን አጥረው ከብቶች እንዳይደርሱበት ለመከላከል ይሞክራሉ። ወደ ታሪኩ እንመለስና ኢማም አህመድ በፖርቹጋሎቹ ሲሰዉ በአቅራቢያው የነበረችው ባለቤታቸው ባቲድል ወንበሯ የባሏን መሞት ስትሰማ በእርሷ ስር የነበረውን 300 ፈረሰኛ ሰራዊት መርታ በአትበራ ወንዝ አድርጋ ወደ ሐረር አፈገፈገች። ባቲድል ወንበሯ ሐረር ደረሰች። የኢማሙን ደም የምትበቀልበትን መንገድ አውጠነጠነች። ባቲ ዝነኛ ሴት ሙጃሂድ ነበረች።
በርካታ ጂሃዶችን ከባላው ጋር ተሳትፋለች። በርካቶች ይከጅሏታል፣ ሊያገባትም ይፈልጉ ነበር። ባህረር ራስዋን ለጋብቻ አዘጋጀች። ነገር ግን የጥሎሽ ወይንም መህር ጥያቄዋ ከባድና የማይቀመስ ሆነ። የጠየቀችው መህር የኢማም አህመድን ገዳይ የክርስቲያኖችን መሪ የአጼ ገላውዲዮስን አንገት ቆርጦ ማምጣት ነበር። የሚያገባኝ ይህን መህር ጥሎሽ ማሟላት አለበት አለች። የኢማም አህመድ የእህት ልጅ ኑር ኢብኑ ሙጃሂድ ይህን መህር እንደሚያሟላ ቃል ገባ። ነገር ግን ባቲ የኑርን የጂሃድ ቆራጥነት ሳታይ ልታገባው ፈቃደኛ አልነበረችም። የምር የአጼ ገላውዲዮስን አንገት ቆርጦ መህሯን መክፈል መቻሉን ማረጋገጥ ፈለገች። ሁኔታውን ካጤነች በኋላ ፈቃደኛ ሆና አገባት። ክርስትናን ለማስፋፋት አጼ ገላውዲዮስም ወደ ጋሞ፣ ጉመር፣ ሀዲያና ወገም ህዝቦች ዘመተ። ከፍተኛ ህዝባዊ እንቅስቃሴ ሲያደርጉ ከነበሩት ኦሮሞዎች ጋር ጦርነት አድርጓል። በሌላ በኩል ኑር ኢብኑ ሙጃሂድ ኃይሉን በማጠናከር በ1550 ለዘመቻ ተንቀሳቀሰ። ነገር ግን በሌላ አቅጣጫ የመጣ የአጼ ገላውዲዮስ ጦር ሀረርን አጥቅቶ መለስተኛ ጉዳት አደረሰ። ከዚህ ጊዜ ጀምሮ ሙስሊሞችን ለኢትዮጵያ ስጋት አድርጎ መሳል ተጀመረ። ኢስላምንና ሙስሊሞችን ለአገሪቱ አደጋ እንደሆኑ መሆኑ አድርጎ የማቅረብ ተግባር ቀጠለ። የኢማም አህመድን ማንነት እያነሱ ሙስሊሞች ለኢትዮጵያ አደጋ ናቸው የሚለው አስተሳሰብ በየአቅጣጫው ሲሰራጭ፣ ቤተ ክህነትም በዚሁ ተግባር ተሰማራች። በ1550 በደብረ ሊባኖሱ አቦት እጨጌ እምባቆም አማካኝነት መጽሐፈ ቄዳር ተዘጋጀ። ይህ መጽሐፍ የሙስሊሙን ጥላቻ በሕዝቡ ልብ ውስጥ ለማስረጽ ያለመ ነበር። በሌላ በኩል አሚር ኑር የሙስሊሞች ማዕከልና የሱልጣኑ መቀመጫ ቤተ መንግሥት የነበረችውን የሐረር ከተማን ከክርስቲያኑ ጦር ጥቃት ለመከላከል የጀጎል ግንብን ማስገንባት ጀመረ። ባቲ ድል ወንበሯ የአጼውን አንገት አስቆርጣ የሙስሊሙን ሞራል ለማነሳሳት ጓጓች። የኑርን ሁኔታ አጤነች። እንቅስቃሴውን ስታይ እምነት ጣለችበት። የጋብቻውን መህር መክፈል እንደሚችል አመነች። አመራሩን ሙሉ ለሙሉ ለእርሷ አሳልፋም ሰጠችው። ባቲድል ወንበሯ ያገባው ኑር ኢብኑ ሙጃሂድ በ1552 ወይም 959 እንደ ሂጅሪ አቆጣጠር በሐረር በሁሉም እውቅናና ተቀባይነት አግኝቶ አሚር ሆነ። መሪነቱን ተቆጣጠረ። መውላና አሚር አልሙእሚኒን ኑር ኢብኑ ሙጃሂድ የሚል የማዕረግ ስም ተሰጠው። እንዲሁም ሳሒቡ ፈትሑ ሳኒ የሁለተኛው ድል ባለቤት በሚል ቅጽል ስም ይታወቃል። ኑር ኢብኑ ሙጃሂድ ዳግም ኃይሉን አጠናክሮ በ1559 ወደ ፋጣ ጋር ዘመተ። ጎጃም የነበረው አጼ ገላውዲዮስ አመልማል በተባለው የአጎቱ ልጅ የተመራ ጦር ላከ። ሐረርንም ለማስወረር ሞከረ። ይህን ሲያደርግ የኑር ጦር ወደ ሐረር እንደሚመለስ ጠብቆ ነበር። ኑር ግን ጦርነቱን ከሐረር ውስጥ ላለመቀጠል ሳይመለስ ቀረ። ይህን ያወቀው አጼ ገላውዲዮስ ኑር ኢብኑ ሙጃሂድን ለማጥቃት ጦር ይዞ ተንቀሳቀሰ። ኑር ወደ ሐረር ለመመለስ ያልፈለገበት ምክንያት አንድም ጦርነቱ ከሐረር ውጭ እንዲሆን ላለማስገደድ፣ ወደ ሐረር ቢዘልቅም በከተማዋ ጀጎል ግንብ በመገንባቱና በሱልጣን በረከት የተመራ ጦር በዚያ ስለነበር ነው። አጼ ገላውዲዮስ ከኑር ኢብኑ ሙጃሂድ ጋር ሊዋጋ ሲነሳ በመልኳ ማማር የተነሳ ከቄስ ባሏ የነጠቃት እቁባቱ ወይንም ተጨማሪ ሚስቱ ወደ ጦርነቱ እንዳይሄድ ትለምነው ነበር። ሆኖም ትቷት ሄደ። ኑር ኢብኑ ሙጃሂድና ገላውዲዮስ ፊት ለፊት ተገናኙ። ውጊያው ተጀመረ። ኑርም ተሳክቶለት አጼ ገላውዲዮስን ገደለ። በሦስተኛው ቀን አንጾኪያ ይፋት ውስጥ ጽኑ ጦርነት ላይ ሳለ በጥይት ቆሰለ። በማርች 23 1559 በስቅለት በዓል ዕለት 20 የኑር ኢብኑ ሙጃሂድ ፈረሰኛ ሰራዊቶች ከበቡት። በጦር ወግተውት አንድ ሙስሊም አንገቱን ቆርጦ ገደለው። አንገቱንም ለአሚሩ ለኑር ኢብኑ ሙጃሂድ ሰጠ። ኑር የመህሩን ዋጋ
ያጽዮን አንገት አገኘ። የገላውዲዮስን አንገት ባህያ ጭኖ ወደ ሐረር በድል አድራጊነት ተመለሰ። ያጽዮ ገላውዲዮስ አንገት በሐረር ጀጎል ግንብ ላይ ተሰቀለ። በኢማም አህመድ መስዋዕት በሙስሊሙ ላይ ደረሰው የስነ ልቦና ጠባሳ ተሻረ። የገላውዲዮስ ቀሪው አካል ከደሴ በስተምዕራብ በሚገኘው ተድባ በማርያም ቤተ ክርስቲያን ተቀበረ። ተቆርጦ ወደ ሐረር የተወሰደው አንገቱም ከሦስት ዓመታት በኋላ በነጋዴዎች አማካኝነት ተመልሶ በአንጾኪያ ተቀብሯል። እንግዲህ የኢማሙ አህመድ የሕይወት ጉዞ እንደሚያሳየን ከሆነ በሀገራችን ኢትዮጵያ በተለያየ ወቅት ተነስተው የበላይነትን በማሳረፍ ፍላጎታቸውን ለማሳካት ጎራ ለይተው ከተዋጉ የአካባቢ ገዢዎች የተለየ አልነበረም። ኢማሙ ከልጅነት ጀምረው በክርስቲያኑ መንግሥት ያለፉበትን ሃይማኖታዊ ጭቆና ለመገርሰስ መብት አስከባሪ እንጂ የቤተ ክህነት ታሪክ እንደሚተርከው ከሌላ ሀገር የመጡ ወራሪ አልነበሩም። የኢማሙ አህመድን የመብት ማስከበር ትግል ወረራ አድርገው የሚያቀርቡ ወገኖች ኢማሙን ከውጭ የመጡ ወራሪ ብለው መሰየማቸው የኢማሙ ትውልድ ቦታ የሆነችው የሐረር ክልል በኢትዮጵያ የተያዘች ቅኝ ግዛት ናት ብሎ እንደ መመስከር መሆኑን ሊረዱት ይገባል። የትናንትናው ኢትዮጵያዊ ታሪካችን በአግባቡ መገለጹ የማንንም ጥቅም አይነካም። በመካከለኛው ምስራቅ አረቦች ወደ ኢትዮጵያ በመግባት የሦስት ክፍለ ዘመን ብቻ ልዩነት ያላቸው ከክርስትናና እስልምና ሃይማኖቶች በፊት እኛ ዜጎቿ በዚህች ምድር ኖረንባታል። የኢትዮጵያዊነታችን እሴት ሁላችንም እኩል ያደርገናል። ማናችንም ከሌላችን የቀደመ ወይም የዘገየ መብት የለንም። ያለፈው ታሪክ መማሪያ እንጂ መናቆሪያ መሆን አይገባውም።